አምስት ሰዓት አካባቢ ነው። የሆነች አህያ ነገር ገባችበት። እሱ ከርቭ ነው ቦታውም። እዛ ከርቭ ላይ በቃ ሁለታችንም እንቦጃቦጅ ጀመር ነው። በቃ ዝግዛግ፣ እሱ ወደ እኔ መስመር ይመጣል፣ እኔ ወደ እሱ መስመር። መጨረሻ ላይ እሱ መስመር ላይ ግጭት ተፈጠረ። ግጭቱ ሊፈጠር የቻለበት እኔ ወደ ሚሌ የሚባለበት ሀገር ነው፣ እሱ ወደ ጭፍራ ነው። ሁለታችንም ግራና ቀኝ የሆነ ነው። እኔ ወደዚህ ነው የምሄደው፣ እሱ ወደ ጎዲ ነው። ጭፍራ የምትባልበት ሀገር ነው እሱ የሚሄደው፣ እኔ ጭፍራ ነበርኩ፣ ወደ ሚሌ ነው የሚሄደው። በቃ እየተሻሸሽ ነው። በቃ መጨረሻ ላይ እዛው መስመሩ ላይ ሄደን የተጋጨ ነው። ፊት ለፊት ያቺ አህያዊቷ ሄደች፣ ምንም ሳትሆን ማለት ነው። ያኛው በጣም ፍጥነት ላይ ነበር፣ ፍጥነቱ በጣም ሀይ ነበር። ልቆጣጠረው ያልቻለው በዛ ምክንያት ነው። እሱ ምንም አልሆነም፣ እኔ ብቻ ነው ጉዳት የደረሰ። ይሄ እግር የተሰበረ ጨርሶ አሁን ብረት ነው ያለበት። ደቀቅ ብሎ ነበር። ወደ ስድስት ቦታ ነው እነዚህ ስብራቶች አሉት። እና አልሐምዱሊላህ አደጋ ፈጣሪ ነው ሳዘው ነው እንጂ የሰው ልጅ አስቦት የሚመጣ አይደለም። አደጋ አስቀያሚ ነው። እባክሽ በዚህ እርሜ አደጋ ደርሶብሽ እንደዚህ መቀመጥ አልጋ ላይ የሚከብድ ነገር ነው። መቼም በህይወት አላህ ፈጣሪ ካተረፈን ይሄ ነገር ማለት ቀላል ነገር ነው። ጊዜ ይፈጃል እንጂ መዳናል። እዚህ አካባቢ እና እዚህ አካባቢ ንብረት የገባበት ይቺ የምታያት ግን የዚች ኢንፌክሽን ፈጠረ ተብሎ የተተረተረች ቦታ አለች። ያቺ ትናንትና የተሰፋች ነች። ስፍ ነው እንጂ ብዙም ጉዳት ያለው አይደለም። እዚህ ጋር ብረት አለ፣ በዚህ ጋር ብረት አለ፣ የዚህ መገጣጠሚያ ብረት አለ። መቅደም ማለት መሸነፍ አይደለም። አሁን እኛ ጋር ችግሩ ምንድን ነው? ቀስ ብሎ የሄደ ሰው በቃ ሹፌር አይደለም የሚባል አመለካከት ነው። ተሳፋሪውም ይህንን ነገር የማስብበትም ጊዜ አለው። ለምን ያ ረጋ ብሎ የሄደ ሰው ለነሱ አስቦ ለራሱም አስቦ ጥሩ ነገር እዛ መድረስ ያለበትን ቦታ ሰውን አድርሶ በሰላማዊ ነገር መግባት ነው። ሂድ እባክህ አንተ ገታታ መኪና ሹፌር ነህ ምናምን የሚባል ነገር አለ። ይሄ ተሳፋሪውም ራሱ ይህን ህሊና ውስጥ ማስገባት ያለበት ነገር ነው። ፍጥነት ላይ ምን አይነት ነገር እንደሚፈጠር ማወቅ አለባቸው። ፍጥነት ለምንም ነገር አይጠቅምም። እኔ የምለው ይሄ ነው።